ስንሰራ የሚያጋጥሙ ብዙ ተደጋጋሚ የሆኑ ኢረሮች ነው የምናየው። አልሞስት ወደ 8 እና ከዛ በላይ ኮመን የሚባሉ ኢረሮች አሉ። እያንዳንዳቸው ኢረሮች መቼ ያጋጥማሉ፣ ሶሉሽናቸው ምንድነው የሚል የምናይ ይሆናል ማለት ነው። የመጀመሪያ የምናየው ምንድነው ፒዲኤፉ ራሱ ከፍተ ነው በዚህ ራን የተደረገ ፒዲኤፍ ራሱን ከከፈት ነው the same thing ራን ስናደርግ አይሰራልንም ማለት ነው። እንዴት ነው የሚል እኔ ለምሳሌ እዚህ ጋር አይታችሁ ከሆነ ኤረር የሚል አለ። አሁን ፋይል ኔሙ የላቴክስ ፋይል ኔሙ ኤረር የሚለው ነው። ልክ ወደ ፎልደር ጋር ልሄድና ይሄ ኤረር የሚል አለ ፒዲኤፍ አለ። ይሄ ፒዲኤፍ ልክፈተው። አሁን ይሄ እየሰራበት ያለ ዶክመንት ነው ኮመን ኤረር ላቴክስ የሚለው ይሄ ተከፍቷል። አሁን ወደ ላቴክስ ሄጄ ራን ባረገው አጀስት ጋር ምን እንደሚል I can't write on the file error.pdf የሚለው አለ። የትኛውን ፋይል ኔም እዚህ ጋር ይጻፋል። ይሄኛው error.pdf የሚለውን እያንዳንዷን ያቺ ፒዲኤፍ ራሷ ተመሳሳይ ከዚህ ጋር እነዚህ ተከፍተዋል ማለት ነው። ይሄ ፒዲኤፍ በራሱ ተመሳሳይ ስም ከተከፈተ እና እዚህ ላይ ላቴክስ መተን ራን ብናደርገው I cannot write ነው የሚለው። I think ይሄ የፈለግነው እንኳን ሞዲፋይ ብናደርግ ለውጥ አይመጣም ማለት ነው። ኦኬ ሶሉሽን ምንድነው? ይሄን ማጥፋት ነው። ፒዲኤፍ እናጠፋዋለን። አጥፍተን ራን ስናደርገው ይኸው ፕሮሰስ ኤግዛይትድ ኖርማሊ በኖርማል ራን ያደርጋል ማለት ነው። ይሄኛው የመጀመሪያው ኤረር ታይፕ ነው። ሁለተኛ ምንድነው? የፓኬጅ ኤረር ነው። ሁለት አይነት ነው ያለ የፓኬጅ ኤረር የምንላቸው። አንዱ ሚስ ስፔልድ ነው። ሁለተኛ ደግሞ ኖት ኢንስታልድ ነው። ወይም አልተጫነም ወይ ስንጽፍ ተሳስተናል ማለት ነው። ኦኬ እስኪ እንሞክር። ስለዚህ ለምሳሌ እዚህ ጋር ዩዝ ፓኬጅ ኤክስ ከለር የሚባል አለ። ለከለር የምንጠቀምበት አለ። ለምሳሌ ይሄ ራን ስናደርገው ኖርማል ነው። እችኛዋ 40 ጠፋት። ከዛ ራን ላድርገው። እዚህ ጋር ምን ይላል ያያችሁ? ኤክስ color.sty not found። እቺ ምንድነው? አንዱ አር ስለረሳ ነው። ያ ማለት ሚስ ስፔል ተደርገዋል ማለት ነው። አንዷ ይሄኛው ነው። ሁለተኛ ደግሞ ይሄኛው እናጠፋና እዚህ ጋር ከለር አስገባልኝ በለው። ከለር አገን ሬድ እናደርገው። ለምሳሌ ራን አድርገው ምን ይላል? undefined control sequence ይለናል ማለት ነው። ይሄኛው ያስገባነው ኮንትሮል ለማድረግ የሞከር ነው በሬድ ለመቀየር ያሰብነው ምንድነው? undefined ነው ማለት ነው። ያ ማለት ምንድነው? እዚህ ጋር ከለር የለውም ማለት ነው። ፓኬጅ የለውም ማለት ነው። use package x color ብናደርገው አሁን ይሄ ኖርማል ይወጣል ማለት ነው። አሁን ራን አድርገው አያችሁ፣ ይሄም ወደ ቀይ ቀይሮልናል። ይሄኛው በቀይ ሃይላይት አድርጎት የነበረ ኖርማሊ ምንም ሳይቀየር መጥቷል ማለት ነው። ይሄኛው ይሄ undefined control sequence ምንለው ምንድነው? ወይም ፓኬጅ ሚስ አድርገናል ወይም ደግሞ አልተጫነም፣ ካልሆነ ደግሞ ሚስ ስፔልድ አድርገናል ማለት ነው። ይሄኛው አንድ ይሄ ሊመጣ ይችላል ከታች ከሆነ ፓኬጁ ተሳስተን ከጻፍን ደግሞ .sty ይሆናል የሚለው ሁለቱም የተለያዩ ናቸው ማለት ነው። ቀጥሎ የምናየው ምንድነው? ፋይል ኖት ፋውንድ የሚለው ማለት ነው። ኦኬ ለምሳሌ ፊገር እናስገባ። ብዙ ጊዜ እኔ በዚህኛው ነው በዊዛርድ ነው የምጠቀመው። ፊገር ላስገባ፣ ፎልደር ልምረጥለት። እዚች ላይ ለምሳሌ ይሄን አለ። አሁን ይሄኛው እሺ ለምሳሌ ኢንክሉድ ግራፊክስ የሚለው ራን አድርገውና ችግር ከዚህም እንየው። ለምሳሌ ይሄው undefined sequence ይለናል። ያ ማለት ምንድነው? ኢንክሉድ ግራፊክስ ብለናል ግን ፓኬጅ አላስገባንም ማለት ነው። እዚህ ጋር ላምጣና use package
ግራፊክስ ግራፊክ ኤክስ ናት። ኦኬ አሁን ራን አድርገው። አያችሁ አሁን መጥቷል። ፊገራችን እዚህ ጋር መጥቷል። ከላይኛው ጽሁፍ አንድ ላይ እንዲሆንልን ስናድርገው ስኬሉ ኦኬ ይሄ አለን። አሁን ምን እናደርጋለን ማለት ነው? ኤረር ለማወቅ ይሄኛው ኢሜጅስ ውስጥ የሚለው ስዊች የሚለው ፋይል ኔም ነው። ይሄኛው ከዚህኛው ላጥፋ ራን ላድርገው። ምን ይላል? ዘ ስዊች ኖት ፋውንድ ይላል። ላይን ናምበር 31 ያው እዚህ ጋር 31 ዘ ስዊች ኖት ፋውንድ። ስዊች ማለት ይሄኛው ፋይል ነው ማለት ነው። ሶ ይሄኛው ምን እንለዋለን? ፋይል ኖት ፋውንድ የሚለው ማለት ነው። እዚህ ጋር ፋይል ብሎ ፋይል ኔም ይጠራል። ከዛ ኖት ፋውንድ ይሄኛው በኢሜጅ ከሆነ ነው። በሪፈረንስ ሊሆን ይችላል። ሌላ ላቴክስ አስገብተን ሊሆን ይችላል። ሶ ፓዙ ሶሉሽን ምንድነው? ፓዙ ማስተካከል ነው ማለት ነው። ሶ ይሄኛው ፓዝ ማለት ፎልደር ላይ ገብተን ለምሳሌ እዚህ ጋር ታች ከሆነ ይሄ ኤረር የምለምጽፍባት ላይ ኢሜጅ የሚል አለ እዚህ ጋር አለች ማለት ነው። ሶ እኔ ከውጭ ነበር ያደረኩት ከላይ የነበረ ከዚህ ጋር ስለሌለ ያው ኤረሩን አቀረበ ማለት ነው። ሶ ይሄኛው አንዱ ይሄ ነው። ሶ አይ ቲንክ አሁን ራን ብናደርገው ይሰራል። ኦኬ ሶ ይሄኛው አንድ ተጨማሪ ኤረር ነው። ሌላኛው ተጨማሪ ኤረር ምንድነው? እቺ የሆነ ኢንቫይሮንመንት ጀምረን ሳንጨርስ ብንቀር ለምሳሌ ቢግን ፊገር የሚለው ወይም ደግሞ ቴብል እናድርገው። ለምሳሌ ይሄ ራን ላድርገው። አሁን ምንም ስለሌለ ቢግን ታብላር ሌፍት እናድርገው። ሶ ፈርስት ሰከንድ ለምሳሌ ይሄ በቂ ነው። የዚህ ጋር ከላይ መጥቷል። ኦኬ የኛው ደግሞ ላድርገው በደንብ እንዲያያችሁ። ቨርቲካል ላይን እናድርግበት፣ ሆሪዞንታል ላይን ጨምርበት። አይ ቲንክ ስለ እነዚህ በሌላ ቱቶሪያል ላይ ስላለ ቴብል ፊገር እንዴት እንደምናስገባ ስላለ የኔ ያክል ተደጋጋሚ ሄዶት አይደለም። ኦኬ ሶ ይሄኛው አይታችሁ ከሆነ ፈርስት ሰከንድ ምናምን የሚለውን መጥተዋል። ኦኬ አሁን ይሄ ትክክለኛው አሰራር ነው የሰራ ነው። ለምሳሌ ይችኛዋ ኢንድ ቴብል የምትለው ብትጠፋ ይችኛዋ ብትጠፋ ራን አድርገው ምን አለን ኤረሩ? ሶ አሁን እየመጣ ያለ በ48ኛ ማለት የኤንድ ዶክመንት ስለሆነ እዚህ ጋር የምታይ ከሆነ ሚሲንግ ይሄ ሊሆን ይችላል። አንድ የቢግን ቴብል ኢንፑቱ እና ኢንዱም፣ ሶስተኛ የካኖት ኢዝ ኢንድ ኢንተርናል ቨርቲካል ሞድ ይላል። ሶ የዚህ ሁሉ ምንድን ነው ያችኛዋ አንዷ ኤንቫይሮንመንት ስላልዘጋናት ነው። ኦኬ እንመልሳት። አሁን መልሰን ይሄ ኖርማል እየሰራ ነው። ከዚህኛው ደግሞ አንዷ አስክሪት ላውጣ ይችኛዋ ብራኬቷ ማለት ነው። the same thing missing the curly bracket inserted ይላል ማለት ነው። ሶ ሚሲንግ ይላል። ያ ምንድነው እዚህ ጋር ያለውን ስላልተዘጋ ማለት ነው። ሶ ከርል ብራኬትም መዝጋት አለብን። ይሄ ቢግን ኢንድም the same thing ኢንድ ላይ ለሰራ ነው ለቢግን ዶክመንት ይሰራል ማለት the same thing ይሰራል ሁለቱ ማለት ነው። ሶ ይሄኛው ምን ይባላል? አን ኤክስትራ ከርል ብራኬት ወይም ደግሞ ፎርጌት የተደረገ ኢንድ ወይም ቢግን ኢንቫይሮንመንት ካለን ይሄኛው the same thing አንዱ ኮመን የምንሰራው ኤረር ነው ማለት ነው። ሌላኛው ተጨማሪ ምንድነው? የሚሲንግ ዶላር ሳይን። ለምሳሌ ኤፍ ኦፍ ኤክስ
ኢኳል ቱ ኤክስ አንደርስኮር ዋይ። አሁን ኤክስ ይሄን አረኩ ምን ይላል? ሚሲንግ ዶላር ሳይን ኢንሰርትድ ይላል ማለት ነው። ያ ማለት ምንድነው? ወደ ማት ኢንቫይሮንመንት መቀየር አለብን ማለት ነው። ሶ ሁለት ኦፕሽን አለ። አንዱ ይሄን ማርክ አድርገን እዚህ ጋር የኤፍኤክስ ማለት የማት ኢኩዌሽን አለ በዶላር ውስጥ ማስገባት ነው። ይሄ አንድ ኦፕሽን ነው። ይሄው ይመጣልን። ሁለተኛ ኦፕሽን ምንድነው? ይሄ the same thing ይሄኛውን እንጠቀማለን ማለት ነው። በዚህ ጀምረን እቺኛዋ የዘጋችው ይሄኛው ይሄን ሳይን እንጠቀማለን ማለት ነው። ሶ ሁለቱም the same thing ለሚሆኑት ማለት ነው። ቀለል ባለ መንገድ ይሄ ብታርጉ መሃል ላይ መጣ። ኦኬ f of x is equal to x underscore y። ሶ ይሄ የማት ሲምቦሎች የሆኑ ነገሮች ምንድናቸው? ምን ማስገባት አለብን? በዶላር ምልክት ወይም ደግሞ በዚህኛው በኦፕን ብራኬት ፎርም ላይ ማስቀመጥ አለብን ማለት ነው። ሶ ኮመንሊ ብዙም ጊዜ አንዱ ሚስ ካደረግን ይሄ the same thing ሚስ ባደረገው the same error ነው የሚሰጠኝ። ሚሲንግ ነው የሚለኝ። ሚሲንግ ዶላር ኢንሰርትድ ይላል ማለት ነው። ሶ አይ ቲንክ the same thing ማትስ እንዴት እንደምሰራም እዛ ስላየን ተመልሳችሁ ብታዩ የማትስ ሁለት ፓርት አለ፣ እሱን ማየት ትችላላችሁ ማለት ነው። ኦኬ ሌላኛው ኢምፕሮፐር ኤስኬፕ ካራክተር የምንለው ነው። ኢምፕሮፐር ኤስኬፕ ካራክተር። ኦኬ ለምሳሌ ኖርማል ጽሁፋችን እዚህ ጋር ምን ይላል? ለምሳሌ ሰርኪት ቮልቴጅ 90% ልበል። ቦርድ እንደዚህ ነው የምጽፈው አይደል? ኦኬ ለምሳሌ እዚህ ጋር ጻፍኩ እንበል። አያችሁ አሁን 90 ብቻ ነው የጻፈው እንጂ ከዛ በኋላ አያውቀውም። አንድ ሌላኛው ይሄ ሃሽ የምንለው ማለት ነው። ለምሳሌ በከፊቱ የመሳለል ምልክት ባደረገው ምን ይላል? you cannot use macro parameter character hash in horizontal mode። ሶ ብዙም ጊዜ እነዚህ ምንድናቸው የምናደርጋቸው? ከዚህኛው ከኮምፒውተራችን ላይ ያሉ የምንጠቀምባቸው ሲምቦሎች ከፊታቸው ይሄ የስላሽ ምልክት ሪቨርስ ስላሽ ምልክት መጠቀም አለብን ማለት ነው። እስኪ እንሂድ። አያቻውን ስላሹ መጣ ዜጋ ፐርሰንቱ the same thing በዚህኛው መከተል አለበት። ይሄ ከሆነ በስነ ስርዓት ይሰራል። አያችሁ ፐርሰንት ግን ይሄኛው ከሌለው ከዛ በኋላ ያለ ላቴክሱ እንደ ኮሜንት ነው የሚረዳው ማለት ነው። ይሄ እንደ ኮሜንት ስለሚረዳው ይሄን እንጠቀማለን። አንደርስኮር the same thing እነዚህ የኮምፒውተር ላይ ያሉ የምንጠቀምባቸው ሲምቦሎች ራሳቸው ዲስፕሌይ እንዲሆን ከፈለግን በምን መቀደም አለበት? በዚህኛው ሲምቦል መጠቀም አለበት። the same thing እዚህ ጋር ኤንድ እንደምታዩት አሁን ይሄ ኤንድ ለብቻው ከሆነ ኤረር ነው የሚለኝ። ኤረር ነው ሚስፔስ አላይመንት ይለኛል። ምክንያቱም ይሄ ለቴብል ስለምጠቀምበት ማለት ነው። ይሄ ሲምቦል ከተጠቀምኩት ግን በስነ ስርዓት ይሰራል ማለት ነው። ሶ ይሄኛው አንዱ ተጨማሪ የላቴክስ ኮመን የሚፈጠረው ኤረር ነው። ሌላኛው አሁን ለምሳሌ ቢግን አይተማይዝ ኦር ኢኒመሬት አድርገን ብንተው ለምሳሌ ቢግን አይተማይዝ አድርገን ይሄ አይተም የሚለው ሳይኖር እንዲህ ላድርገው እስኪ something is wrong perhaps missing item so begin itemize ወይም begin enumerate ካለን ከዚህ ቀድሞ ይሄ አይተም የሚል መምጣት አለበት ማለት ነው። አይተም የሚል መምጣት አለበት። እያንዳንዱ አይተም ምን መደረግ አለበት? ኮል መደረግ አለበት ማለት ነው። ሶ በኢኑመሬትም በአይተማይዝም በፈለገውን ይሆን ብቻ አንድ ኢንቫይሮንመንት ከከፈትን ውስጥ ላይ አይተም ፓርት መኖር አለበት ማለት ነው። ሶ መጀመሪያ እንዴት አድርገን ኢኑመሬት እና አይተማይዝ እናደርጋለን፣ እንዴት አድርገን ሞዲፋይ እናደርጋለን የሚለውን the same thing ወደ ፓርት 2 ላይ ሄዳችሁ የላቴክስ ትሬኒንግ ፓርት ላይ ያለላችሁ ማለት ነው። ሶ ኮመን የምንላቸው ኤረሮች እነዚህ ናቸው። እስኪ እናንተ ደግሞ ስትሰሩ የገጠማችሁ ኤረሮች ኮሜንት ሴክሽን ላይ ኦር በቴሌግራም ቻናል አለ እሱ ላይ
ጻፉልኝ። ከዛ ያው በዛ ሪፕላይ አድርግላችሁ አስፈላጊ ከሆነ ደግሞ ተጨማሪ ቪዲዮ ሰራላችሁ ይሆናል ማለት ነው። ሶ ቪዲዮውን ተመችቷችሁ ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ ሼር አድርጉ። ላይክ ኮሜንት ማድረግ አትርሱ። ሶ ታንክ ዩ